አንድ ጉዳይ ይዛችሁ ነው የመጣችሁት። እመት ዛሬ መጨረሻ ብላችሁ ባልና ሚስቶች ተወያይታችሁ እግዚአብሔር ይሄን ቀለኛ የመጨረሻ ያረጋዋል፣ የትንቢቱን መጨረሻ፣ የነገሮች መጨረሻ እና ጠልቃ መግባት አለበት። ልክ ነው? ልክ ነው። ሞራ ገላጭ መንፈስ የተገለበጠ ይሆን። አተ ሞራ በከብት ሞራ የሚደገም ድግምት በጣም ብዙ ነገሩ ተበላሽቶ ነው። ግራ ገብቷል። ግራ እና አሁን በቃ እንደዚህ ሲታይ የለበስከው ምናምን ምናምን በቃ የተፈታ ነፃ አይደለም። አይደለም። ዛሬ እንኳን የመጨረሻ እግዚአብሔር ፍረድልኝ ብለ መጣል። አሜን። ወለት ሁለት ባለቤት ሸት ነው ያለ። ቁም አንድ ጉዳይ ይዛችሁ ነው የመጣችሁት። ማይክ ሰጠልኝ። ወለት የመጨረሻ ብላችሁ እግዚአብሔር ይችላል ብላችሁ ጽፈን የመጣችሁት አታውጣው። ኪስ ውስጥ ነው ያለ። ወጣ ይችላል ይችላል ብያለው። በነገራቸው ላይ አጨብጨባ ውሰድ። አንድ ኢምፖርታንት የሆነ የተንገበገባችሁበት እግዚአብሔር ሶሉሽን መስጠት ያለበት ጣልቃ መግባት ያለበት የመጨረሻ ብላችሁ አውርታችሁ ደምድማችሁ የመጣችሁበት ጉዳይ አለ። ማይክ ሰጥ። በትክክል እውነት ነው። እንተዋወቃለን። በጭራሽ ያለ ዛሬ መጥቻለሁ። አጨብጭባ ታገኛው። ባጭባጫ ታርክ በጌታ ይሻል። ይችላል ብያለው በነገሬ ላይ አሹ ቃል ካፉ ይውጣ እንጂ። ዛሬ እኮ ወጥቶልሃል። ጠላቶች ምን ብለዋል? ተበትነዋል። አጨብጭባ ለጌታ ክብር ስጥ። ሰፈር ላይ የሚጠብቀው ግራ አጋቢው ተበትኗል። መንፈሳዊ ደስታህን ቸርች ቅጥር ግቢ ውስጥ ብቻ ያደረገ አውረ ተገለበጠዋል። አሜን ላለ ይሁንለ። እና ስብከት ማቆም ይቻላል። ሳልሰብክ አንዳንዴ መልእክት እግዚአብሔር አስቀይሮ ልሰብክ ቆሜ ርዕስ ነግሬ ሳልሰብክ ሰዓት አልቆ የወረ ትቼ የርኩበት ጊዜ ሁሉ አለ። መልእክት ግን ተታት ሄደ። ያንተ አይደለማ ከላይ ነው ፕሮግራሙ የመጣው። አታሜን ፈለይ በጌታ ስሙኝ ስሙኝ። እቺ ልንገራችሁ ስሙኝ። ማርያም ጋር ገብርኤል መጣ እና ተናገራት ይላል። ይናገራችሁ። እግዚአብሔር ድምፁን ከጓዳችሁ አያጥፋ። አሜን ላለ ዛሬ ይጨምርለት። ናነገራት የነገራት ነገር የሷ ፕሮግራም የሌለበት አጀንዳ ነው የነገራት። እንዲ ቶቶል ጃለሽ እንደዚ አላት። እግዚአብሔር ይበላችሁ። አሜን አትልም? አሜን። ከዛ እሷ የራሷን ዓለም አወራችለት። ይሄ እንዴት ይሆናል? መልስ ባይሰጥ ቢሆን ኖሮ ትንቢቱ ሙሉ ይሆናል? አይሆንም አይደል? ትንቢት ዓለም ይጀምራል ፍጻሜውንም አውርቶ ነው የሚሄደው። መታገስ አለብህ በሉት። ሐሜተኛ አትሁን። አጨብጭብ። አትሙት። ባጭባጫ ታርግጅ ደና ቆረ። ማን ያውቃል የዛ ሰው ጊዜው ያ ሊሆን ይችላል። ለሱ አሜን ካልክ ያንተ ታሪክ ይቀየራል። አሜን ላለ ይሁንለት። እና የእግዚአብሔር አሰራር አታውቀውም። ስለዚህ ነገራት ይላል። መልእክት ነው የነገራት ገብርኤል። ከዛ ይሄ እንዴት ይሆናል አለች።
አንዳንድ ጊዜ ትንቢት እየመጣ ደንግጣችሁ አታውቁ? አደንግጣችሁ አታውቁ? ፓስፖርት የሌለውን ሰው አሜሪካ ትኖራለህ እግዚአብሔር ሲል በጌታ በኢየሱስ ስም በያቃለው ነው ራሱ መልእክት አስደንግጦኝ ያቃል። እኔ የሌለውበትን ዓለም ሲያወራ ማርያም የሌለችበትን ዓለም ሲያወራ ዛሬ የሌላችሁበት የሚሆን ዓለም በእናንተ ላይ ይታወጅ። ከዛ እንደዚህ አለች ይሄ እንዴት ይሆናል? ስለዚህ እንዴት ይሆናል የሚል ጥያቄ ትንቢት ፈጥሮ መሄድ የለበትም መልስ መስጠት አለበት። ከዛ እንደዚህ አለ መንፈስ ቅዱስ ባንቺ ላይ አየ መደምደሚያው እሱ። ከዛስ መንፈስ ከመጣ በኋላ የሚሆነው ነገር ሁሉ የእግዚአብሔርን ዓለም ነው የሚወክለው አላት። ያንቺ ዓለም የለበት። አጨብጭባችሁ ለሱ ክብር ስጡ። ስለዚህ በልባችሁ ውስጥ በተለይ ይሄ በሰራዊት ጌታ በእግዚአብሔር ስም ለሚመጣ መልእክቶች ይሁን በራሳችሁ የጊዜ ገደብ እንድንቀሳቀስ እንትን አታበጁለት፣ ፕሮግራም አታበጁለት። እግዚአብሔር በእናንተ ፕሮግራም አይደለም የሚሰራው። ስብከት ከታርጋ አቁመ ትችላለህ፣ መልእክት ግን አይቆምም። በእውነት ነው የምነግራችሁ። ቃል አለኝ የሚፈጸም አምላኬ ነገረኝ፣ ጌታዬ ነገረኝ፣ ጌታዬ ነገረኝ። ዛሬ መጨረሻ ብላችሁ ባልና ሚስቶች ተወያይታችሁ እግዚአብሔር ይሄን ቀለኛ የመጨረሻ ያረጋዋል፣ የትንቢቱን መጨረሻ፣ የነገሮች መጨረሻ። እና ጠልቃ መግባት አለበት። ልክ ነው፣ ልክ ነው። አንድ ጉዳይ ይዛችሁ ነው የመጣችሁት። ይህ ድረስ ለእግዚአብሔር ልክ ነው አይደል? በትክክል አድራሻው ወደ እግዚአብሔር የሆነ ግን የመጨረሻ ተብሎ የተመጣበት ትመሰክራላችሁ። አልቆላችኋል። አጨብጭባችሁ ለጌታ ክብር ስጡስ። ቀኛስ ፈርኩና አሁን ብዙ እንዳወራ አጠብቁ። አልቋል በሉ እስቲ። ምን ነው አሜን በትል። ማለቅ አለበት አይደል? መፈጸም አለበት። ማተም መንበታት አለበት። እጃችሁ መግባት አለበት። ትመሰክራላችሁ። አልቋል። አሜን። ተበትኗል። ምን ብሏል? የድል ነሽ መንፈስ። ምን ነው አሜን በተሉ። ሰላም ላንተ ይሁን። ቁም። ሞራ ገላጭ መንፈስ የተገለበጠ ይሁን። አተ ሞራ በከብት ሞራ የሚደገም ትክምት አምላክ እግዚአብሔር ከዚህ ሰው ፊት ላይ ይገለብጣል። እንደዚህ ሞራ ዘቅዝቆ የሚያይ መንፈስ። አተ እንደዚህ አይነት የመናፍስት አሰራር አለ። ሞራ ገላጭ ሞራ የከብት ሞራ ታቃል። እንደዚህ አውጥቶ እንዲህ የሚያነብ መንፈስ እሳት ይብላው። አሜን። ና በጣም ብዙ ነገሮች ተይዘዋል። በትክክል ወደዚህ ወደ እኔ እንተዋወቃለን። አንተዋወቅ መንገድ ላይ ተገናኝተን እናቃለን። አናቅም። አሁን ይሄ መንፈስ አንተን አታክ የሚያደርገው ይሄ ከአዋሳ ወደዛ ወደ ዲላ ምናምን መስመር እንደዚህ አይነት ይሄ ሞራ የሚገልጥ መንፈስ በጣም ብዙ ነገሩ ተበላሽቶ ነው ያለው። ግራ ገብቷል። ግራ ገብቷል። እና አሁን በቃ እንደዚህ ስታይ የለበስከው ምናምን ምናምን በቃ የተፈታ ነፃ አይደለም። አይደለም። ዛሬ እንኳን የመጨረሻ እግዚአብሔር ፍረድልኝ ብለህ መጣህ። አሜን። ፍራጅ አምላክ። አጨብጭብ ለጌታ ክብር ስጥ። ሞራ ገላጭ መንፈስ የተወካ ይሆን። አቴና ሰታራ ለፔኒያ ሰታያ አተያየ ያወራ ነገርን ከድቦ ያዘ ወደፊት መሄድ ሲገባ ወደ ኋላ ያቆመ መንፈስ ዘዳግም እየደጋገመ ያለ መርገማ መርገም ዛሬ ከቤቱ ላይ ይመታል። አሜን ብሎ ለተቀበለ ይሁንለት። ቀኝ ከፋርግና መንፈሱ ተወክቷል በለኛ። ስለዚህ በጣም ብዙ ነገሮች ተበለሻሽቶ ነው ያለው። በጣም ግራ ገብቷል። በጣም እግዚአብሔር ቀባይ ምስክር በሁለት ሰዎች ይሄ የሞራ
ገላጭ መንፈስ ነው የሚለኝ ጌታ። በዚያ አስራር ላይ ነገሩ ተበለሻሽቶ ቁጭ እንድን ነገሩ ሁሉ ያለ ይመስላል ግን የለም፣ የሚሄድ ይመስላል ግን አይሄድም። አንድ ቦታ አቁሮ ሊገለም ነገሩን አበለሻሽቶ የወጣው መንፈስ እግዚአብሔር ቀድሞ ገልብጦታል። አሜን። በቅርብ ጊዜ እግዚአብሔር እንደዚህ አለኝ፣ እጅ በአፍ አስገርማህ። አሜን። አጨብጭባችሁ ለጌታ ክብር ስጡ። ቀኛችሁ ከፍ አድርጉና መገረም ይሆናል በሉ። እሺ ጨምሩለት በጌታ። እዚህ ቤት በብዙ መገረም መተት ትመሰክራለህ። አሜን። የተያዘ ተለቋል። አሜን። የተዘጋ ተከፍቷል። አሜን። አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር እንደዚህ አለኝ፣ እከራከረልሃለሁ። አሜን። እፈርድልሃለሁ። አሜን። አሜን። ጨርሻለሁ። አጨብጭባችሁ ለጌታ ክብር ስጡ። ቁጭ በል። ዛሬ እስከ 3 ከዚህ ጋር 4 ነው የቸርች መጣ። አርብ መጥቻለሁ። ሳኞ ሳኞ ነው የሚመጣው። ሲመጣ በቃ አልኩት እዚህ ቤት ላይ እንደምፈታ ሁሉ ጊዜ እመጣለሁ። ስለትዳር ጊዜ ያለ ፍራጅ ነው እስካሁን ድረስ እያልኩ ነው የምመጣው። ሚስቴ ላይ የከፈልኩት ብዙ ዋጋ አለ። ግን አሁን አንድ ላይ አይደለም። አንድ አመት ልሞላ 20 ምናምን ቀን አለ። ሞራ ገላጭ የተገለበጠ ሆኗል። በመገረም በመደነቅ ጊዮን መጥቶ ይመሰክራል። አሜን። አጨብጭበለግ በቃ አለቅ። በመገረም በመደነቅ ፈራጅ ፈርዶለት ገላጩ ተገልብጦ መጥቶ ይመሰክራል። አጨብጭባችሁ ለጌታ ክብር ስጡ። ጊዮን ቲቪ ወርልድ ዋይድ ይከታተሉ። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን። ጊዮን